ሌባው ሁሉ የተሰራው ከነሐስ ነው። አገር የተሰራው ግን ከሸክላ ነው። ዴሞስቴን የተባለ የግሪክ ደስኳሪ በታሪክ አንደበተ ርቱ ከሚባሉት አንዱ ተደናቂ ፈላስፋ ነው። ዴሞስቴን አያሌ ጊዜ ለአቴና ወይም ግሪክ ሕዝብ ንግግር አድርጓል። ንግግሩ ተደማጭ ይሆን ዘንድ አንደበቱን ለመግራት፣ ምላሱን ለማስላት ወንዝ ወርዶ ከምላሱ ስር ጠጠር እያደረገ ከወንዙ ጅረት ጋር የሚፎካከር የጩኸት ድምፅ በማውጣት የአንደበት አቅሙን አካብቷል። እንግዲህ ዴሞስቴን በተደጋጋሚ የአቴና ሕዝብ ወራሪዎች እየመጡበት መሆኑን ተናግሮ የሚሰማው አጥቷል። በመጨረሻም ሕዝብ በተሰበሰበበት ቦታ ሄዶ መድረኩ ላይ ወጥቶ መናገር ጀመረ። አንድ ተረት ብነግራችሁ ለመስማት ዝግጁ ናችሁ? ሲል ጠየቀ ደስኳሪው ዴሞስቴን። አዎ አለ ሕዝቡ። ተረት የማይማርከው ሕዝብ የለም። አንድ አህያ የሚያከራይ ሰው ነበር። ሁላቸውም ጆሯቸውን ወደ ባለ አህያውና አህያው ታሪክ አቀኑ። አንድ አህያ ተከራይ መጥቶ የበረሃ ጉዞ ስላለብኝ አህያህን አከራየኝ አለው ለባለ አህያው። እሺ እንስማማ አለው አከራይ። ተስማሙና አህያውን ይዞ ሄደ። በንጋታው የበረሃ መንገዱን ተያያዘው። እንደ አጋጣሚ የአህያ አከራይም በዚያው በረሃ የሄዱ ኖሮ መንገድ ላይ ተገናኙ። አብሮ መጓዝም ቀጠሉ። ቀትር ላይ ደከማቸውና ጭው ባለ በረሃ ቃጠሎ ሆጨጭ ባለው አሸዋ ላይ እረፍት አደረጉ። በአህያዋ ጥላ ስር የተከራየው ሰው አረፍ አለ። ይህን የባለ አህያው አህያዋን እንጂ ጥላዋን አላከራየውህም፣ ተነስ አለና ሙግት ጀመረ። ተከራዩ ደግሞ አህያዋን ስከራይ በአህያዋ በኩል የሚመጣ ጥቅም ሁሉ የኔ ነው አለ። ሙግቱ ተፋፋመ። ዴሞስቴን ወደ ህዝቡ ዞሮ እንስ ጥላዌ ማን ነው ሲል ጮኸ። ከፊሉ የተከራዩ ነው ሲል ጩኸቱን አሰማ። ከፊሉ ደግሞ አዲስ ድርድር ያሻል አለ። ከፊሉ ዳኛ ጋር ይሄዱ አለ። ይሄኔ ዴሞስቴ የአቴና ህዝብ ሆይ አሳሳቢውን የሀገራችንን መወረር ነገር ስነግራችሁ ጆሮአችሁን አልሰጠላችሁኝ፣ የአንዲት አህያ ጥላ ታሪክ ግን ይህን ያህል አጫጫኋችሁ፣ እጅግ ተሳዝናላችሁ ብሏቸው ሄደ። ታሪኩን ጨርስልን፣ መጨረሻቸው ምን ሆነ እያለ ጩኸቱ ቀጠለ። ዴሞስቴን ግን መንገዱን ቀጠለ። የምንጮህበትን እንወቅ። የሀገር ጉዳይ፣ የስርዓቱ ጉዳይ፣ የፓርቲ ህግጋትና አካሄድ ጉዳይ ምን ቁጡ? ትላልቁ ስዕል እያለ በትናንሽ የካርቱን ስዕሎች መታለል የለብንም። ከዚያ ይሰውረን። ስጋታችን የስልጣን ገዋ ፓወር ቫኪዩም እንዳይፈጠር እንጂ የሰው ገዋማ ችግር የለም፣ ማንም ይተካል። የተንሳፈፈ የፖለቲካ አቅጣጫ አሳሳቢ ነው። በጥቃቅን ነገር ላይ እንድናተኩር ያደርጋል፣ ያዘናጋል። በማናቸውም እምነት ላይ አምላኪ እንድንሆንና እንድናተኩር እንድንጨቃጨቅም ያደርጋል። ኦባማ ህዝባችን በአገር ውስጥ ገቢ ላይ እምነቱን እንደገና እንዲያዳብር እናድርግ አላሉ። ለካ የአሜሪካ ጉዳይ እንደኛ ነው ብንል ማን ይከለክለናል? ግን ያ ተቋም ብቻ ነው ተጠያቂው፣ ስርዓቱ ብንልም ያባት ነው። ከላይ የጠየቅነው ዴሞስቴን የአቴናን ንጉሥ ሲሞግት በፈቃዱና አውቆ ስህተት የሚሰራ አለን? ያ ከሆነ ሰውየው የሚያናድድና ለቅጣት የሚደረግ ነው። ሆነ ብሎ ሳይሆን ሳያውቅ ስህተት ቢሰራስ? እሱ መቀጣት ሳይሆን ይቅርታ ሊያገኝ ይችላል። ስህተት የፈጸመውም ሆነ ጥፋት የሰራው በስራው ተመስጦ ካለማስተዋል የተነሳ ቢሆንና ስኬት የእሱ ባትሆንስ? በለስ ያልቀናውን ሰው አናዝንበትም፣ አናጠቃውምም። አብረነው እናዝናለን እንጂ። ይህ ሁሉ
በእኛ ህግ ጥላ ስር የሚፈረድ ብቻ አይደለም ተፈጥሮ ባልተጻፈ ህጓ ያስቀመጠችው ነው ህገ አእምሮ የሚዳኘው ነው ስለ ስርዓት ስናስብ የካምቦዲያው አብዮታዊ መሪ ሲሞን ቦሊቫር በፍጹም ስልጣን የናጠጡ ገዢዎች ስር መኖር ለማናቸውም ሹ ያላንዳች ተቃውሞ አሜን ብሎ መኖር ነው የጭቋኙ ገዢ ፍቃደ ልቡና የላይ ህጉ የበታች ሽማምንት እንደ ልብና በዘፈቀደ በተደራጀ ጭቆና ስልት እንዲበዘብዙ የሚፈቅድላቸው መሆኑን ልብንበል ይለናል ቦሊቫር ለኮንግረሱ ባደረገው ንግግር ፓርላማውን ሲያስጠነቅቅም ነፃነታችንን ማስጠበቅና ማቆየት አዳጋች ነው ምክንያቱም አንድም ሶስትም የሆኑ ሶስቱ ዋና ዋና ጠላቶቻችን ማለትም ድንቁርና ጭቆናና ሙስና ትሪፕል ዮኮፍ ኢግኖራንስ ታይረኒ ኤንድ ኮራፕሽን የህዝቡን እድገት ስላቀጨጩት ነው እንዳሻቸውም ሁሉን እንዲከውኑ ይፈቅድላቸዋል ባርነት የጨለማ ሴት ልጅ ነው እውር ህብረተሰብ ይገዛ መንኮታኮቱ እውር መሳሪያ ነው ክፉ ምኞትና ክፉ ሴራ የህዝቡን ዝግጁ አማኝነትና ልምድ አልባነት በመንተራሱ ጥቅም አካብተውለታል ከቶንም የፖለቲካዊ ኢኮኖሚያዊ ወይም የሲቪል የመረዳት አቅም ማጣት ህዝቡን ለዚህ ዳርጎታል ውዥንብሩን ድንግርግሩንና ቅዠቱን ሁሉ እውነታ ነው ብሎ ማሰብ ማንኛውም አይነት ሊቼንሳ ከነፃነት ጋር ማምታታት ሀገር መክዳትን በጀግንነት ስም ማወጅ ፍትህን የበቀል ካባ ማልበስ ሆኗል ዘመናዊ ስልጣኔ ነፃነት ይላል ሩሶ እጅግ በጣም ምርጥና ምራቅ የሚያስመጣ ምግብ ያለበት ብፌ ነው ሆኖም ጥሩ አርጎ ፈጅቶ ከሰውነት ለማዋሃድ እጅግ አዳጋች ነው ይለናል አንድ እውቅ ሌባና አጭበርባሪ ሹም ዴሞስቴንን ሌሊት በሻማ እየጻፈ ቁጭ ብሎ ያድራልና ሊከለከል ይገባል ሲል ከሰሰው ይባላል ዴሞስቴንም አዎ በቅጡ ማውቀው አንድ ነገር አለ ብርሃን ሁሉ ከአገር ቢጠፋ አንተ ደስታ ነው ለስርቆት የሚመችል ያኔ ነዋ እናንት የአቴና ህዝቦች ሆይ አይግረማችሁ እስከዛሬ ከታዩት የአገር ካዝና ዘረፋና ሌብነቶች ሁሉ ያሁኑ አያስደንቅም ምክንያቱም ሌባው ሁሉ የተሰራው ከነሐስ ነው አገሩ የተሰራው ግን ከሸክላ ነው ማንኛቸው እንደሚፈርሱ እናንተ ለዩ አለ ትናንሽ እድሎችና ቀዳዳዎች አብዛኛውን ጊዜ የታላላቅ ገንዘብ ማፍሪያ ኢንተርፕራይዞች ምንጮች ወይም መነሻዎች ናቸው ምንጮቹ የሚደፈኑት ስርዓቱ አይቷቸው ራሱ ሲመረምር ነው ይላሉ ሌሎች ጸሐፍት ችግሩ ሌባው ሁሉ የተሰራው ከነሐስ ነው አገሩ የተሰራው ግን ከሸክላ ነው በሼክስፒር ድርሰት ብሩተስና ግብራበሮቹ በህብረት ንጉሥ ጁልየስ ቄሳርን በጩቤ ጠቅጥቀው በገደሉት ወቅት የልብ ወዳጅ የሚለው ብሩተስ እንደወጋው ያየው ሟቹ ቄሳር አንተም ብሩተስ እንዳለው ይታወሳል ቀጥሎ ከወጊዎቹ አንዱ ባለሟል የጠየቀውም አይረሴ ነው ቀጥሎ ምንድነው ስራችን በገነነ ቃለ አንክሮና በደም ጉምጅት